पापियो दिरसेत्स हेनरी श्रेय तर्गुम गेताचो गब्रे तर्राकी तस्फाजियों दानेल योसेफ देगा दों ग्रुई गोरियों गोबन्यों वदोस्त तर्रान्यन्ना योसेफ देगा लमास दस्सतील انين الناقواد نيوچين ودقي بيو ملسو يمياوت عن مغونون قلس اللين سلازي لديقا مسقانا يدرسونا عمزو كتكايدة كاسر كامبوالا بقبيوست ودمي قنيو وتمداتشن اندقنا تملسن هلاتشنم عند لايسن نقناي بعمزو لاي لموتوت لفيرنا عندونا لولا التوقواد نيوچ የትንሽ ደቂቃ ጸሎት ጠየቁ። ዶን ግሪጎሪዮን ለመሸንገል አቃጣሪዎቹ የእርዳታ እጃቸውን እንዲዘረጉ አስተባብሮ 5000 ፔሶ እንደሰበሰበ ከጉብኝቶቹ በአንደኛው ቀን ዮሴፍ ነገረኝ። አቃጣሪዎቹ ከፍተኛ ግምት የምንሰጣቸው ሆኑ። ግን አሁን ምን ማድረግ ይሻላል? من عدس اكد معلم انشل علن شنفات اللي مكبلنا الجينات عدفي بمكمت يا انجل بعلمت ابك من يوت عينو رنجم ين نرسون تكورت سال مارك بقنبولا يعلو تنزبا نيوش ما اتنا تندشل كمتت ابسوس اعي فكك بمعلت كبتات ابيعو كفل سر اقاد دمعلو ليلي تسيون زبا نيوشو بيا سر دكيك او ዘበኞች ተጠንቀቁ እያሉ በየተራ ይጮሃሉ። የሚደረገው ከአራት ውስጥ ማንም ሰው አለመተኛቱን የዘበኞቹ ኃላፊ እንዲያረጋግጥ ነበር። ከእነርሱ አንደኛው መልስ ለመስጠት ካልቻለ አንድ ምላሽ እስኪያገኝ ድረስ ዘበኛው ጩኸቱን ይቀጥላል። በዚህ ሂደት እንዳለው አንድ አብይ ድክመት ያገኘው መሆኔን ተገነዘቡ። በእያንዳንዱ ግንብ አራት ማዕዘኖች ላይ ከዘብ ሳጥኑ አጠገብ አንዲት ጣሳ በገመድ ተንጠልጥላለች። ዘበኛው ቡና ሲፈልግ ቡና ብሎ ይጣራና አንድ ሰው ከጣሳ ውስጥ ይቀዳለታል። ከዚያም ዘበኛው በገመዱ ወደ ላይ ስቦ ይወስዳታል። ታዲያ በስተቀኝ በኩል ራቅ ብሎ ከሚገኘው የዘብ ሳጥን ወደ ግቢው ገባ ብሎ ከተንጠለጠለ ማማ ላይ ነበር። አንድ ወፍራም ሜንጦ ለመስራት ከቻልኩ ጠንካራ ሆኖ ከተፈተለከ ገመድ ጋር አቆራኝና ማማውን በማስቆንጠጥ በትንሽ ሴኮንዶች ውስጥ በግንቡ ላይ ተንጠላጥዬ ወደ ጎዳናው ለመግባት እችላለሁ። ብቸኛው ችግር ዘበኛውን እንዴት ማፍዘዝ እንደሚቻል ነበር። በግንቡ ላይ ትንሽ እርምጃዎች አግድም ሄዶ ቆም ሲል አየሁት። በሙቀቱ የተሰቃየ ይመስላል። ነክቶ ለመቆየት እየታገለ ነበር። ይህማ ይፈልጋል። እንዲተኛ መደረግ አለበት። በመጀመሪያ ገመዱን ፈትዬ ከዚያም አንድ አስተማማኝና ጠንካራ ሜንጦ ሳገኝ እንቅልፍ እንዲተኛ አደርገውና እድሌን ሞክራለሁ። በተለይ ካኪዮኑና እጆቼ ሊገቡልኝ የቻሉትን ጠንካራ የጥጥ ሸሚዞች በመጠቀም 7 ያርድ የሚሆን ገመድ በሁለት ቀን ውስጥ ፈትዬ ነበር። ሜንጦንም ማግኘት ቀላል ሆነ። ክፍላችን ከዝናብ ለመከላከል የተንጠለጠሉት አሸንዳዎች ላይ የአንዱን ማስደገፊያ መነተፍኩ። ዮሴፍ ዴጋ አንድ አይለኛ የእንቅልፍ መድኃኒት የያዘ ብልቃት አመጣልኝ። መግለጫው በአንድ ጊዜ ከአስር ጠብታዎች የበለጠ አይወሰድም ይላል። ብልቃቱ በግምት 6 ትልቅ ማንኪያዎች ይይዛል። እንደ ተላላኪ አድርጎ እንዲቀበለኝ ዘበኛውን አግባባሁት። ጣሷን ቁልቁል ይልክልኛል። በአንድ ጊዜ 7 ሲኒ እየሞላው ወደ ላይ መልስለታለሁ። ኮሎምቢያኖች ሲባሉ አልኮል እስከሚያፈቅሩ ድረስ የእንቅልፍ መድኃኒቱም በመጠኑ
የአንቺ ቃና ስለነበረው አንድ ጠርሙስ አረቅ ያስኩ። የፈረንሳዮች አይነት ቡና አሰራር እንዴት ተወዳለ? ስል ዘበኛውን ጠየቅኩት። ምን ምን ይላል? ውስጡ አረቄ ይጨመርበታል። አስኪ ልቅመሰው። ብዙዎቹ ዘበኞች የእኔን ቡና በአረቄ ይቀምሱልኝ ነበር። አሁን ቡናዎቻቸውን ስሰጣቸው ዘወትር የፈረንሳዩን አይነት ይላሉ። ስለዚህ አረቄውን ጠብ አድርጋለሁ። ጊዜው ደረሰ። አንድ እሁድ ቀትር ላይ ነበር። ወበቁን የማይቋቋሙት ሆኗል። የጊዜ እጥረት ስለሚኖር ሁለት ሰዎች በአንድ ጊዜ ማምለጥ እንደማይችሉ ጓደኞቼ ተገንዝበዋል። ግን አሊ በሚል ስም የሚጠራ አንድ ኮሎምቢያዊ ከኔ ቀጥሎ እንጠላጠላለሁ አለ። እሺ አልኩት። በዚህ አይነት ከፈረንሳውያኑ ውስጥ ማንም ግብረ አበር አይጠየቅም። በተጨማሪ ለዘበኛው ቡናውን በማቀብልበት ወቅት ገመዱና ጋንቾውን ለመሸሸግ ስለማይመቸኝ አሊ ገመዱን ይሸከምልኛል። መድኃኒቱ በአምስት ደቂቃ ውስጥ ድብና አድርጎ እንደሚዘርረው ተማምነናል። አሁን አምስት ጉዳይ ነበር። እንዴት ይዟል? ስል ወደ ዘበኛው ተጣራው። ደህና ነኝ። ትንሽ ቡና ትፈልጋለህ እንዴ? አዎ፣ የፈረንሳይ አይነት። ቆይ አመጣልሃለሁ። ወደ ቡና አሳላፊው ሄድኩና ሁለት ቡና አልኩ። በብልቃጥ ውስጥ ያለውን የእንቅልፍ መድኃኒት በሙሉ ቀደም ሲል ጣሷ ውስጥ ከትቻለሁ። ይሄ የማይዘረው ከሆነ ደግሞ ከማማው ስር እንደሆንኩ ሰው ሁሉ እንዲመለከተኝ በማጋነን አረቄውን ጨመርኩበት። ጠንከር እንዲልል ትፈልጋለህ እንዴ? አዎ። አሁንም ትንሽ ጠብታ ጨመርኩለትና ወደ ላይ ሳባት። አምስት ደቂቃ አለፈ። ከዚያ 10፣ 15፣ 20። እርሱ ግን ገና አልተኛም ነበር። ከመቀመጥ ፋንታ እንዲያውም ይባስ ብሎ ጠመንጃውን በእጁ እንደያዘ ወደ ኋላና ወደፊት ይንጎራደድ ጀመር። ጣሷን በሙሉ ጨልጧታል እኮ። ቀያሪው ዘበኛ የሚመጣው በሰባት ሰዓት ነው። እንቅስቃሴዎቹን ተስፋ በቆረጠ ስሜት እከታተላለሁ። መድኃኒት የመቅመስ ምልክት አይታይበትም። አህ አለና ትንሽ ተንገዳገደ። ከዚያም ራሱን ወደ ትከሻው ዘንበል በማድረግ ጠመንጃውን በጭኑ መካከል እንደያዘ ከዞብ መቆሚያ ሳጥኗ ፊት ለፊት ተቀመጠ። ሁላችንም ልክ እንደ ጨልፊቶች ሆነን እንቅስቃሴውን እንከታተላለን። እስኪ ወደዚያ ሂድ አልኩት ኮሎምቢያውን። አሁን ገመዱን አዘጋጅ። ሊወረውር ሲዘጋጅ ነበር ዘበኛው ቁም ሲል ጠመንጃው ወደ መሬት ወድቆበት አለበት ቦታ የሚሮጥ መስሎ የተንደረደረው ኮሎምቢያዊው ቶሎ አቆመ። ዘበኛ እስኪቀያየር ድረስ 18 ደቂቃዎች አሉ። በሆዴ የእግዚአብሔርን እርዳታ ተማጸንኩ። ለአንድ የመጨረሻ ጊዜ ብቻ አምላኬ ፈጥኜ ተማጽኛለሁ፣ አሁን አትጣለኝ። አንዳንድ ጊዜ የሚሄድባቸው መንገዶች በጣም ምስጢራዊ ናቸውና በተለይ የኔ አይነቱ ከሃዲ ይህን የክርስቲያን አምላክ መጥራት ዋጋ አልነበረውም። ይህን እንዴት ታየዋለህ? አለ ክሎሲዮ ወደ እኔ እየመጣ። ያ የውሻ ልጅ ለምን እንቅልፍ አይወስደውም? ዘበኛው ጠመንጃውን ማንሳት ሊጀምር ወደ ታች ጎንበስ እንዳለ ልክ በመብረቅ የተመታ መስሎ ተዘረጋ። ኮሎምቢያዊው ገመዱን ወረወረ፣ ግን ሜንጦ መቆንጠጥ ስላልቻለ ገመዱ ወደ ታች ወደቀ። ለሁለተኛ ጊዜ ሲወረውረው ጨምድዶ ያዘ። የጠበቀ መሆኑን ለማረጋጋት ጎተተው። እኔም በድጋሚ ፈተሽኩና እግሬን ግንቡ ላይ ሳሳርፍ ነበር ክሎሲዮ
ተሸንፋቸዋል ተቀያሪው ዘበኛ ዚ ነው ያለው እርሱ ከመያይን በፊት ለመደበቅ ጊዜ ነበርኝ ራሴን ለማዳን ባለኝ ተፈጥሯዊ ጸጋና በስረኞቹ መካከለ የሚታየው መተሳሰር 12 የሚሆኑ ኮሎምቢያውያን ቶሎ ከበው ከመካከላቸው አስገቡኝ ገመዱ እንደተንጠለጠለ ተተን በግንቡ ስር አግድሜድን ሜንጦንና የተዘረረውን ዘበኛ ሁለቱን አንድ ጊዜ ቀያሪው ዘበኛ አገኛቸው ማምለት ተካይዶ መሆን አለበት ብሎ ስለተጠራጠረ ትንሽ ያርድሮጠና ያደጋ ማስጠንቀቂያ ደውል ተጫነ እንቅልፍ ለወሰደው ዘበኛ አንድ ቃሬዛ አመጡለት ከአይበለጡ ፖሊሶች በግንቡ ላይ ቆሙ ዶን ግሪጎሪዮም እዚያው ላይ ስለወጣ ገመዱን ወደ ላይ ሳበው ሜንጦን በእጁ ይዞት ነበር ከትንሽ ጊዜ በኋላ ጠመንጃ ያወደሩ ፖሊሶች በግቢ ውስጥ ይንፏልሉ ጀመር ስም መጥራት ያዙ ከእያንዳንዱ ስም በኋላ ተጠሪው ወደ ክፍሉ ይላክ ነበር ይገርማል አንድም የጎደለ አልነበረም ሁለተኛው ፍተሻ ከክፍል ወደ ክፍል ነበር የጎደለ አልተገኘም በዘጠኝ ሰዓት ወደ ግቢው እንድንወጣ ተፈቀደልን ዘበኛው አሁንም ገና በድን መሆኑን ምንም ነገር እንዳላነቃው ተረዳን እንደኔው ኮሎምቢያዊ ተባባሪም ልቡ በሐዘን ተሰበረ እንደሚሳካልን በጣም ተማምኖ ነበር የእንቅልፍ መድኃኒቱ ከአሜሪካን ፋብሪካ የወጣ ስለነበር የአሜሪካ የሆኑትን ነገሮች በሙሉ ተሳደበ እንግዲህ ምንድነው ምናደርገው ለምን እንደገና አንጀምርም ሶዬ ማሰብ የቻልኩት ይህንኑ ብቻ ነበር በእርሱ ቤት ሌላ ዘበኛ እንቅልፍና አስተኛ ማለት ይመስሎታል ከእንግዲህ የፈረንሳይ አነት ቡና በተላጨው ዳግመኛ የሚጠጡልህ እነዚህ ዘበኞች ሞኞች ናቸው ብለህ ታስባለህ እንዴ አለ የምገኝበት ሁኔታ አሳዛኝ ቢሆንም መሳቅ ነበረብኝ ጓዶቼ ለኔ አያስደንቀኝም ዘበኛችን 3 ቀንና 4 ሌሊት ተኛ በመጨረሻው ሲነቃ እኔ እንቅልፍ እንዲወስደው ያስደረግኩት ያው በፈረንሳይነቱ ቡና የመሆኑን ገለጸ ዶን ግሪጎሪዮ ጠራኝና ዘበኛውና እኔ ፊት ለፊት ተፋጠጥን የዘበኛው ኃላፊ ሊመታኝ ጎራዴውን አምዘገዘገ ሸወድኩትና ወደ አንድ ጥግ ፈግፈግ አልኩ ጎራዴው በአየር ላይ እንዳለ ዶን ግሪጎሪዮ ሊገላግል በመካከላችን ሲገባ ትከሻውን አገኘውና መሬት ላይ ወደቀ በመውደቁ የትከሻው ቀጭን ስንጥር ተሰበረ ክፉኛ ከመጓጉሩ የተነሳ የዘበኛው ኃላፊ ሙሉ ትኩረቱን ወደ እርሱ አዙሮ ነበር ዶን ግሪጎሪዮ ለእርዳታ በመጮህ ላይ እንዳለ እርሱ አነሳው በአቅራቢያው ከሚገኙት ቢሮዎች ሲቪል ሰራተኞች እየተሯሯጡ መጡ የዘበኛው ኃላፊ ሌሎች ሁለት ፖሊሶችና መድኃኒት አጠጥቸው የነበረው ዘበኛ ዳይሬክተራቸውን መበቀል ከሚፈልጉት እስረኞች ጋር የተጧጧፈ ጦርነት ጀመሩ ብዙዎቹ በመጠኑ ቆስለው ነበር አንድም ሳልጫሪ አመለጥኩት እኔ ብቻ ነበርኩ በዳይሬክተሩና በዘበኛው ኃላፊ መካከል የተጫረው ጠብ ብቻ እንጂ የእኔ ጉዳይ ከቁጥር አልገባም ዳይሬክተሩ ወደ ሆስፒታል ተወስዶ ስለነበር የእርሱ ተወካይ ወደ ግቢ ይዞኝ ሲመለስ ያንተን ጉዳይ በኋላ እናያለን ፈረንሳዩ አለ በሚቀጥለው ቀን ዳይሬክተሩ ትከሻው ላይ ጄሶ ታስሮለት ተመለሰ ዘበኛውን በመቃወም በጽሑፍ ቃሌን እንድሰጥ ጠየቀኝ የጠየቀኝን ማንኛውንም ነገር በደስታ ፈጸምኩ የእንቅልፍ መድኃኒቱን ጉዳይ ሙሉ በሙሉ ተዘንግቶ ነበር እድለኛ በመሆኔ እንጂ ችላ የሚባል አልነበረም ከትንሽ ቀናት በኋላ ከውጭ በኩል አንድ ነገር አቀነባብሬ እንድሞክር
ዮሴፍ ዴጋ ሐሳብ አቀረበ። ከግንቦቹ ላይ ባሉት መብራቶች ምክንያት በሌሊት ማምለጥ የማይቻል መሆኑን ገልጬለት ስለነበር ኮረንቲውን ማቋረጥ የሚቻልበትን ዘዴ አመጣ። በአንድ ኤሌክትሪክ ቴክኒሺያን ተባባሪነት ኮይኒ ቤቱ ውጭ በአንድ ትራንስፎርመር ማብሪያና ማጥፊያውን መቆጣጠር የሚቻል ሆኖ አግኝቶታል። በጸሎት ቤቱ መዝጊያ በግቢ ውስጥና በመንገዱ ዳር የሚገኙትን ዘበኞች በመደለል መግዛት ነበረብኝ። ከጠበቅኩት በላይ የተወሳሰበ ሆነብኝ። በቅድሚያ በዮሴፍ አማካኝነት ለቤተሰቦቼ ነው በሚል ሰበብ ዶን ግሪጎሪዮ 10,000 ፔሶ መልሶ እንዲሰጠኝና ለዚህም ማግባቢያ ለሚስቱ አንድ ስጦታ እንዲገዛላት በሚል ሽፋን 2,000 ፔሶ እንዲቀበለኝ ግፊት አደርጋለሁ። ከዚያም በግንቡ ሰገነት ላይ የሚዘዋወሩትና የሚቀያይረው ዘበኛ የትኛው እንደሆነ ፈልጌ መደለል ነበረብኝ። የሚከፈል 3,000 ፔሶ ሲሆን ግን ከሌሎቹ ሁለት ዘበኞች ጋር በማደርገው ስምምነት ውስጥ ተካፋይ አይሆንም። እነርሱም መፈለጉና ከእነርሱ ጋር መስማማቱ የኔ ጉዳይ ነው። ስማቸውን እሰጠውና ከዚያም በኔ መመሪያ መሰረት የጥበቃ ተረኝነት ምድባቸውን ያስተካክላል። ይህ የማምለጥ ዝግጅት ከወር በላይ ፈጀ። በመጨረሻም ማንኛውም ሁኔታ በቅደም ተከተል ተቀነባበረ። በግቢ ውስጥ ያለው ዘበኛ እስከማያዘጋን ድረስ ቋሚ ብረቶችንም በብረት መጋዝ ቆረጥናቸው። 3 ጠርዞች ነበሩት። ሜንጦን ለሚሰራው ኮሎምቢያዊ መመሪያ ተሰጥቶታል። ቋሚ ብረቱን የሚቆርጠው እያረፈ ነበር። ለመስራት በሚያቅድበት ሌሊት በአንድ ወቅት እብዶኛለሁ ብሎ የሚያታልል ጓደኛውን አንድ ቁራጭ ቆርቆሮ እየደበደበ ድምፁን ከጣሪያ በላይ አድርጎ እንዲዘፍን አድርጎታል። ዘበኛው እንዲያመልጡ ቆርጦ የተስማማው ለሁለት ፈረንሳውያን ብቻ መሆኑን ኮሎምቢያዊው አውቋል። አንድ ሶስተኛ ሰው ካለ እንደሚተኩስበት ነበር። ግን ያም ሆኖ ለመሞከር ስለፈለገ ሶስታችንም አንድ ላይ ተጠጋግተን ጥብቅ ካልን 3 ወይንም 2 መሆናችንን በጨለማ ውስጥ መለየት እንደማይሆንለት አሰበ። ከኔ ጋር ማን እንደሚሄድ ክሎሲዮና ማቹሬ እጣ ተጣጣሉ። ክሎሲዮ ወጣለት። የመጀመሪያው ጨረቃ አልባ ሌሊት መጣ። 50 አለቃውና 2 ፖሊሶች ግማሽ ክፍያ ገንዘባቸውን ወስደዋል። በአሁኑ ጊዜ ኖቶቹን መመንዘር አላስፈለገኝም። ቀደም ሲል ተመንዝረው ነበር። ፖሊሶቹ ቀሪውን ግማሽ ዮሴፍ ዴጋ ሚስት ከምትሰራበት ከቻይና መጠጥ ቤት ሊወስዱ ነበር። መብራቱ ጠፋ። በቋሚ ብረቱ ስራ ተጠመድን። 10 ደቂቃ ባልሞላ ጊዜ ውስጥ ተጠናቀቀ። ጥቁር ሱሪና ሸሚዞች እንደለበስን ከክፍሎች ውስጥ ተንጠላጥለን ኮሎምቢያዊውም ከአንድ ጥቁር ካናቴራ በስተቀር ራቁቱን እንደሆነ መተላለፊያው መንገድ ላይ ተገናኘን። የመዝጊያችን ቋሚ ብረቶች ረገጥኩና ወደ ማማው አቅጣጫ በመንጠላጠል 3 ያርድ ርዝመት ካለው ገመድ ጋር ሜንጦን ወረወርኩት። 3 ደቂቃ ሳይሞላ በግንቡ ላይ ነበርኩ። አንድ ድምፅ አላሰማውም። በወዴ ለጥ ብዬ ክሎሲዮን እጠብቃለሁ። ጨለማው የጥቁር ጥቁር ነበር። ወደ ላይ እየደረሰ እንደገና የሚወርድ አንድ እጅ በድንገት አየሁ። ወይም እንዳየው ገመትኩ። ሲጢጥ የሚል አንድ ጩኸት ነበር። ክሎሲዮ በግንቡና በማማው መካከል ተንጠልጥሎ እንዳለ የቀበቶውን ዘለበት አንድ ቆርቆሮ ይዞት ኖሯል። መጎተቱን አቆሙ። ጩኸቱም አቆመ። ክሎሲዮም አላቆ ይሆናል ብዬ በመገመት እንደገና ጎተትኩ። ግን የቆርቆሮው ሲጢታ ቀጠለ። እስኪላቀቅ ድረስ አወዛወስኩና ከዚያም መንጭቄ ወደ ላይ አወጣሁት። ከሌሎች የጥበቃ ቦታዎች ተኩሶች ተንጣጡ።
በተኩሱ ሳንሸበር በግንቡ አቅጣጫ በኩል ወደ ውጭ ዘለልን። ወደ ቀኝ ራቅ ብንል ኖሮ ከዘለልን በኋላ የምናርፍበት ቦታ ከ15 ጫማ የማይርቅ ሲሆን እዚህ ለካስ ከ25 ጫማ በታች ወረደ ኖሯል። በዚህም ምክንያት ክሎዚዮ የቀኝ ቅልጥሙን እንደገና ተሰበረ። እኔም እንደዚሁ መቆም አልቻልኩም። የሁለቱንም እግሮቼን መጋጠሚያዎች ተሰብሬ ነበር። ኮሎምቢያዊውም ጉልበቱ ከቦታው ተለያየ። የጠመንጃው ተኩስ ዘበኞቹን ወደ መንገዱ ዳር አወጣቸው። በአንድ ትልቅ ኤሌክትሪክ ፋኖስ ተለቀምንና ጠመንጃ ተደቀነብን። በንዴት አለቀስኩ። ከዚህም በላይ ቆሜ መሄድ አለመቻሌንም ዘበኞቹ ሊረዱልኝ አልቻሉም። ወደ ወይን ቤቱ የተመለስኩት በጠመንጃ ሰደፍ እየተጎሸምኩና በጉልበቴ እየዳው ነበር። ክሎሲዮና ኮሎምቢያዊው በአንድ እግራቸው እንጣጥ ይላሉ። በአንድ የጠመንጃ ሰደፍ ምት ከጭንቅላቴ ደም እየጎረፈ ነበር። አጋጣሚ በዚያ ሌሊት ዶን ግሪጎሪዮ የጥበቃ ተረኛ ስለነበር ቢሮ ውስጥ ተኝቶ እንዳለ የጠመንጃው ተኩስ አባነ ነው። እርሱ ባይኖር ኖሮ ዘበኞቹ ጨርሰውን ነበር። ክፉኛ ሲደበድበኝ የነበረው ሁለቱን ተባባሪዎቻችንን እንዲመድብልኝ ደልየው የነበረው 50 አለቃ ነበር። ዶን ግሪጎሪዮ ድብደባው እንዲቆም አዘዘ። ከፍተኛ ጉዳት ካደረሰብን ለፍርድ እንደሚያቀርባቸው ዛተባቸው። ይህ አስማታዊ ቃል ማንኛውንም ሰው ጋብ አደረገው። በሚቀጥለው ቀን የክሎዚዮ ቅልጥም ሆስፒታል ውስጥ በጄሶ ተጠገነለት። የኮሎምቢያዊውም የጉልበቱን ልቃት በአንድ እስረኛ ገባለትና በፋሻ ታሰረለት። ሌሊቱን እግሮቼ ልክ ጭንቅላቴን አክለው አበጡና ከተቋጠረው ደም የተነሳ ቀለማቸው ወየበ። ዶክተሩ እግሮቼን በጨው ውሃ እየዘፈዘፈ በቀን 3 ጊዜ በዋገምት ይመጥልኛል። ደም ሲሞላባቸው ዋገምቶቹ ይነቀሉና ኮምጣጤ ውስጥ ይዘፈዘፋል። ኮምጣጤ ያደርግባቸዋል። የጭንቅላቴን ቁስሎች ለመድፈን 6 ቦታ ተሰፋው። ይህን መነሻ በማድረግ አንድ ጋዜጠኛ ስለ እኔ አንድ ሀተታ ጻፈ። የጸሎት ቤት አመጽ መሪ እንደነበርኩ፣ አንድ ዘበኛ እንደመረዝኩና ከዚህም በላይ ለማጋነን ያህል ከውጭ ካሉ ተባባሪዎች ጋር በመረዳዳት በትራንስፎርመሩ አማካይነት ኤሌክትሪክ እንዲቋረጥና የጅምላ ማምለጥ እንዲደረግ አነሳስቷል ሲል ገለጸ። በማጠቃለያው በቁጥር አንድ ከሆነው ከዚህ የህዝብ ጠላት ፈረንሳይ በተቻለ ፍጥነት እንደምትገላግለን ተስፋ እናደርጋለን አለ። ዮሴፍ ዴጋ ከሚስቱ ከአን ጋር ሆኖ ጎበኘኝ። ሌላውን ግማሽ ገንዘባቸውን ሊጠይቁ 50 አለቃውና ዘበኞቹ በየተራ መጥተው ነበር። ምን ማድረግ እንደሚኖርባት አን ማወቅ ስለፈለገች በቃላቸው እስከረጉ ድረስ መከፈል አለባቸው አልኳት። ያልተሳካልን በእነርሱ ስህተት አልነበረም። አሁን ለአንድ ሳምንት ያህል በግቢው ዙሪያ የምገፋው እንደ አልጋ ሆኖ የሚያገለግል አንድ የብረት ጋሪ ነበር። ከጋሪው እጀታዎች ጋር ቀጥ ብለው በተያያዙ 2 እንጨቶች መካከል በተጋደመ ነገር ላይ እግሮቼን አስደግፌያለሁ። እፎይታ ማግኘት የምችልበት መንገድ ይኸው ብቻ ነው። እግሮቼ አሁንም አብጠው ስለነበር ተጋድሜ እንኳን ጥቂት ማንቀሳቀስ አልቻልኩም። ከ15 ቀን በኋላ እብጠቱ በግማሽ ስለወረደ ራጅ ለመታየት ተወሰድኩ። ከዚያ በኋላ ነበር ሁለቱም ቁርጭምጭሚቶቼ መውለቃቸውን የተረዳሁት። ከዚያ ጊዜ ጀምሮም እስከ መጨረሻው ሰፌድ እግር ሆንኩ።
ማና በፈረንሳውያን ፖሊሶች ታጅባ ወሩ መጨረሻ ወደኛ እንደምትመጣ የዛሬው ጋዜጣ አበሰረ። ዛሬ ጥቅምት 12 ሲሆን 18 ቀን ቀርቶናል። የመጨረሻውን እድላችንን መሞከር አለብን። ግን በእነዚያ በተሰበሩት ቁርጭምጭሚቶቼ ምን ለማድረግ እንችላለን? ዮሴፍ ተስፋው ደመቁረጥ ላይ ሆነ። ያን ያህል ለነጻነት የታገየ በትንሽ ቀናት ውስጥ በፈረንሳውያን እጅ እንደሞድቅ በማሰብ በቻይና መጠጥ ቤት የሚገኙት ፈረንሳውያን ወንዶችና ሴቶች ማዘናቸውን ነገረኝ። በጣም ብዙ ደጋፊዎች ከጎን ያሉኝ ከሚለው አቅ በመነሳት እርካታ አገኘው። አንድ ኮሎምቢያዊ ፖሊስ እገር ላለው የሚለውን ሐሳብ እርግፍ አድርጌ ተውኩት። ምንም ነገር ያላደረገኝን አንድ ሰው ለመግደል ራሴን መገፋፋት አልችልም። ምናልባት እናትና አባቱን የሚረዳ ይሆናል። ምናልባት ሚስትና ልጆች ይኖሩታል። ቤተሰብ የሌለው አንድ ክፉ ፖሊስ እፈልጋለሁ በሚለው አስተሳሰቤ ፈገግ አልኩ። እንዴት ብዬ ጥያቄ ላቀርብለት እችላለሁ? ብገድል ያንተን እርዳታ የሚፈልግ ምንም ሰው ስላለመኖሩ እርግጠኛ ነህ ልለው ነው? በ13ኛው ቀን ጠዋት የማደርገው ጠፋብኝ። ቢጨንቀኝ ጉበት በሽታ እንዲይዘኝ ስል ለመብላት የምመኘው ፒክሪስ አሲድ ላይ አተኩር። ሆስፒታል ከገባው ምናልባት ዮሴፍ በሚዋዋልልኝ ሰዎች እርዳታ ለማምለጥ ይችል ይሆናል። 14ኛ ቀን የበሰለ ሎሚ መሰልኩ። ዶን ግሪጎሪዮ በግቢ ውስጥ እንዳለው ሊያየኝ መጣ። እግሮቼን በአየር ላይ ዘርግቼ ጋሬ ላይ አንድ ጥላ ስር እንደተጋደምኩ ነበር። ያለምንም ማመንታት ፊት ለፊት አፈረጥኩለት። ሆስፒታል ልታስገባኝ ከቻልክ 10,000 ፔሶ ላንተ ይሆናል። እሞክራለሁ ፈረንሳዊው። 10,000 ፔሶ ለእኔ እስከዚህ ቁም ነገር አይደለም፣ ግን ያን ያህል ከባድ ትግል አድርገህ ሊቀና አለመቻሉ ያሳዝነኛል። ችግሩ ጋዜጣ ላይ የወጣው ያ ታሪክህ እያለ ሆስፒታል ውስጥ እንድትቆይ ይፈቅዱልሃል ብዬ አልገምትም። ይፈራሉ። ከአንድ ሰዓት በኋላ ዶክተሩ ወደ ሆስፒታል ልኮኝ ነበር። የምወጣውም ሆነ የምገባው ምንም ይሁን ምንም ያው በሸክም ብቻ ነበር። በአምቡላንሱ ቃሬዛ ላይ ተዘርሬ ከረጅም ምርመራና የሽንት ምርመራ በኋላ 2 ሰዓት ያህል ቆይቼ ወደ ወህኒ ቤቱ ተመለስኩ። ዛሬ 19ኛው ቀን ሲሆን ዕለቱም ሐሙስ ነው። የዮሴፍ ሚስት አን ከአንድ ኮሪሲካዊ ሚስት ጋር ልትጠይቀኝ መጣች። የእነርሱ የወዳጅነት ጉብኝት ያንን ቀፋፊ ቀን ወደ ጠራ የፀሐይ ብርሃን ቀየረው። የእነዚህ የባራንኳላ የአራዳው ዓለም ሰዎች ድጋፍ ለእኔ ከባድ ውለታ ነበር። በተለይም እንዳመልጥ ለመርዳት ሲል ሥራውንና የራሱን ነፃነት ለአደጋ ያጋለጠው ዮሴፍ ዴጋ የቱን ያህል ውለታ እንደዋለልኝ ፍጹም ማስረዳት አልችልም። አን በወሬያችን ጣልቃ አስገብታ አንድ ሐሳብ ያፈለቀችልኝ አስተያየት ሰነዘረች። ውድ ፓፒዮ አለች፣ ነፃነትህን እንደገና ለማግኘት ስትል ለሰው ልጅ የምችለውን ማንኛውንም ነገር አድርገሃል። እድል አንተ ላይ ጨካኝ ሆነች። የቀረህ ነገር ቢኖር ወይን ቤቱን ማፈንዳት ብቻ ነው። ታዲያ እንዴት ነው ይህን አሮጌ ወይን ቤት ለምን አላፈነደውም? ለኮሎምቢያውያኖችም አንድ ከፍተኛ አገልግሎት አደርግላቸዋለሁ። ካፈነደውት ምናልባት አንድ አዲስና ንጹህ ግንብ ያንጹ ይሆናል። ውቦቹን ወይዛዝርት ደህና ሁኑ ብዬ ለመጨረሻ ጊዜ ስስም እንዲህ አልኩ፣ እሁድ መጥቶ እንዲያየኝ ለዮሴፍ ንገሩልኝ። በ22ኛው ቀን እሁድ ዮሴፍ መጣ። ስማ፣ አንድ የፈንጅ ጉማጅ፣ አንድ ማቀጣጠያና
የቢክፎርድ ገመድ አሙስ ልታመጣል ይሞክር። ለጡቡ አንድ መሰረሰሪያ ለማግኘት ራዚው ፈልጋለሁ። ምን ልታደርግ ነው? የዚህን ወይን ቤት ግርግዳ የቻልኩትን ያላፈነደው ነው። የማደርገውን በጠራራ ፀሐይ ነው። ለዚያ ባለቢጫ ታክሲ 5000 ፔሶ ቃል ግባለት። ከጠዋቱ 2 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ ካሌሜዴሊን በስተጀርባ ካለው መንገድ መቆየት አለበት። ምንም ነገር ካልሆነ በየቀኑ 500 ፔሶ ያገኛል። ከተሳካ ደግሞ 5000። እስከ ታክሲው ድረስ በሚያዝለኝ አንድ ጠንካራ ኮሎምቢያዊ ጀርባ ሆኜ በተነደለው ግንብ በኩል አመልታለሁ። የታክሲው ሹፌር ፈቃደኛ ከሆነ ፈንጁን ላክልኝ። እምቢ ካለ ግን ይህን የመጨረሻ ሙከራ ይሆናል። እርግፍ አድርጌ ተዋለሁ። እመነኝ፣ ግድ የለም አለ ዮሴፍ። ብቻዬን ሆኜ መጸለይ ይፈልጋለሁ ብዬ በማስወራት 5 ሰዓት ላይ ወደ ጸሎት ቤቱ አዝለው እንዲወስዱኝ አደረግኩ። ዶን ግሪጎሪዮም መጥቶ እንዲያይ ንገሩልኝ አልኩ። መጣ። ለመሄድ የቀረ 8 ቀን ብቻ ነው። የፈለግኩም ለዚሁ ነበር። የራስ የሆነ 15000 ፔሶ አንተ ጋር አለኝ። ከመሄዴ በፊት ለጓደኛ መስጠት እፈልጋለሁ። ገንዘቡን ለቤተሰቦቼ ሊልክልኝ ይችላል። ከዘበኞቹ ስለተከላከልከኝ የምስጋና መግለጫ እንዲሆነኝ 3000 ፔሶ አንተ እንድትወስድ እፈልጋለሁ። በሚቀጥለው ሐሙስ ለጓደኛ ያዘጋጅቼ እንዲጠብቅ ከአንድ ማጣበቂያ ሙጫ ጋር ገንዘቡን ዛሬውኑ ልታገኝልኝ ከቻልክ ከፍተኛ ውለታ እንዳደረክልኝ ቆጥረዋለሁ። እንደዚያው አደርጋለሁ። 3000 ለራሱ አስቀረ። 12000 ፔሶ እንዳለ አስረከበኝ። ወደ ጋሬ የተመለስኩና ወደ አንድ ጸጥ ያለ ጥግ ሄጄ ኮሎምቢያዊ ጓደኛዬን ጠራሁት። እቅዴን አስረዳሁትና እስከ ታክሲው ድረስ ያለውን 20 ወይንም 30 ያርድ በጀርባው ሊሸከበኝ ይችል እንደሆነ ጠየቅኩት። እንደሚያደርግ ቃል ገባልኝ። ስለዚህ በዚህ በኩል ያለው ጉዳይ ተስተካክሎ ነበር። እቅዶቼን የማያይዘው ዮሴፍ ቀንቶት ይመለስ ይሆናል በሚል ግምት ነበር። ሰኞ ጠዋት ማለድ ብዬ በመታጠቢያ ቤቱ አንድ ጥግ ያስኩና ጋሪን በመሾፈር ከክሎሲዮ ጋር የሚተጋገዘውን ማቹሬን 3000 ፔሶ ሰጥቼው የነበረውንና ያን በመሰለ አሬሜኒያዊ ድብደባ አጸፋውን የከፈለኝን 50 አለቃ እንዲፈልገው አደረጉ። 50 አለቃ ሎፔዝ ላነጋግር እፈልጋለሁ። ምን ትፈልጋለህ? የሶስተኛ ደረጃ ፍጥነት ያለው አንድ ጠንካራ መሰረሰሪያና ለጡብ መስበሪያ የሚሆን 6 መሮች በ2000 ፔሶ እንድታመጣልኝ ይፈልጋሉ። ሁለቱ የአንድ ኢንች አንድ አስረኛ፣ ሁለቱ 4 አስረኛ እና ሁለቱ ግማሽ ኢንች ውፍረት ያላቸው። እኔ ገንዘብ የለኝም። 500 ፔሶ ይኸውልህ። ዘበኛው ሲቀየር ነገ በሰባት ሰዓት ይደርሷል። 2000 ፔሶ እንድታዘጋጅ። በሚቀጥለው ቀን 7 ሰዓት ላይ ዘበኞቹ ሲቀያየሩ በቆሻሻ ማጠራቀሚያ ቅርጫት ውስጥ መሳሪያዎቹ ደረሱኝ። የእኔው ጠንካራ ጎበዝ ኮሎምቢያዊ ጳውሎስ ቀብ አደረገና ሸሸጋቸው። ሐሙስ ዮሴፍ የውሃ ሽታ ሆኖ አለ። በመጨረሻው የጉብኝት ሰዓት ማብቂያ ገደማ ተጠራው። ዮሴፍ በእርሱ ምትክ አንድ ጨምዳዳ ፈረንሳዊ ሽማግሌ ልኮ ነበር። የምትጠብቃቸው ነገሮች እዚህ ቁራጭ ዳቦ ውስጥ አሉልህ አለ። ለታክሲው 2000 ፔሶ ይኸውልህ፣ በየቀኑ 500 ስጠው። የታክሲው ሹፌር ግልፍተኛ የሆነ ሽማግሌ ፔሪያዊ ነው። ከእርሱ ጋር ንትርክ ውስጥ እንዳትገባ። ዳቦውን ያስቀመጡት በአንድ ትልቅ የወረቀት ኪስ ውስጥ ሲሆን ሲጃራዎች፣ ክብሪቶች፣ የተጠበሱ ቋሊማዎች፣ አንድ ቁራጭ ቅቤና አንድ ጠርሙስ ጥቁር የወይራ ዘይት ጋር አብሮ ነበር። እበሩ ላይ ዘበኛው የወረቀት ከረጢቱን በመረበረቃቀስ ላይ እንዳለ
አንድ ፓኬት ሲጃራ ጥቅል ክብሪቶችና ሁለት ቋሊማዎች ሰጠሁት። ለዚህ ማባያ የሚሆነኝ አንድ ቁራጭ ዳቦስ እንዴት ነው? አለ። እኔም ከሁሉ የምፈልገው ያን ጥያቄ ነበር። አይሆንም፣ ራስ ዳቦን ግዛ። 5 ፔሶ ያውል። እንዲያውም ለስድስታችን ይሄ በቂ አይሆንም። ኢየሱስ አብቅቶልኝ ነበር። ቋሊማ ለሰውየው እንድሰጥ ምን ሰይጣን ወተወተኝ? ግን በተቻለ ፍጥነት ተሰወርኩት። ለዳቦው ቅሌት እንብዛም ያልተዘጋጀሁበት ከመሆን የተነሳ በላብ ተጸፍጌ ነበር። ነገ ርችቱ ይተኮሳል። ሁሉም ነገር ተዘጋጀ። ጳውሎስ ሽንቁሩን ማበጀት ያለብህ ልክ ከረጅሙ ሰገነት ስር መሆን አለበት። ስለሆነም እላይ ያለው ዘበኛ ሊያይ አይችልም። ግን ይሰማኛል እኮ። ስለዚያም አስቤበታለሁ። ጠዋት በአራት ሰዓት በዚያ በኩል ያለው ግቢ ጥላማ ይሆናል። በግንቡ ትይዩ አጠገብ ፀሐይ ላይ ሆኖ አንድ ነገር እንዲቆረቁር ከብረታ ብረት ሰራተኞች ውስጥ አንዱን እንመድባለን። እንዲያውም ሁለት ሰዎች ቢሆኑ ይሻላል። ለእያንዳንዳቸው 500 ፔሶ ሰጣቸዋለሁ። ተጣጥረ ሁለት ሰዎች ፈልግ። አገኛቸው። እስከሚፈልግበት ድረስ እዚያው እየቀጠቀጡ ለመቆየት የራስ የሆኑ ሁለት ጓደኞች ተስማምተዋል። ስርሰራውን ዘበኛው ፍጹም ሊሰማ አይችልም። አንተም ከማማው ትንሽ ፈቀቅ ብለ በጋሪ ላይ ተቀመጠና ከፈረንሳውያኑ ጋር አንድ ውይይት ክፈት። በዚህ መንገድ ከግንቡ ሌላ ማዕዘን በኩል ያለውን ዘበኛ ትከለኛለ። ፋካው በአንድ ሰዓት ውስጥ ተሰርስሮ አበቃ። በመሰርሰሪያው ላይ ባለው ዘይትና በቅጥቀጣው ምክንያት ዘበኛው ምንም ነገር አልጠረጠረም። በተሰረሰረው ፋካ ውስጥ ፈንጂው ተጠመደና ማፈንጃው 8 ኢንች ከሆነ አንድ ገመድ ጋር ተያያዘ። ከዚያ አካባቢ ራቅን። ማንኛውም ነገር ተስተካክሎ ተካሄደ። ፍንዳታው አንድ ትልቅ ቀዳዳ በርግዶ ይከፍትና ዘበኛውም ከዘብ መቆሚያ ሳጥኑ ጋር አብሮ ይደረመሳል። እኔም በጳውሎስ ጀርባ ሆኜ በቀዳዳ ውስጥ ወደ ታክሲው አፈተልካለሁ። ሌሎቹ ራሳቸው ይወጣሉ። ምንም እንኳን እኔ የመጀመሪያው ብሆንም ክሎሲዮና ማቹሬ ምናልባት ከእኔ በፊት ታክሲ ውስጥ ቀድመው ይገቡ ይሆናል። ከማቀጣጠላችን ቀደም ሲል ለአንድ የኮሎምቢያውያን ቡድን ጳውሎስ አስጠነቀቀ። ማምለጥ የምትፈልጉ ከሆነ ከትንሽ ደቂቃ በኋላ አንድ ሰፊ ቀዳዳ በግድግዳው በኩል ይከፈትላችኋል። ይህም ጥሩ እንደሚሆን ገመትኩ። ፖሊሶች የሚያተኩሩት መጨረሻ ላይ በሚሾልኩት ይሆናል። ለኮስን። አንድ አስደንጋጭ ፍንዳታ አካባቢውን በሙሉ አነቃነቀው። ማማ ወደቀ። ግን አንድ ሰው ማሾለክ የሚችል ሰፊ ፋካ አይኑር እንጂ በስተውጭ ያለውን መንገድ ለማየት የሚያስችሉ ቀዳዳዎች ግንቡ ተቦዳርሶ ነበር። ሁሉም ነገር ዋጋ ቢስ መሆኑን መጨረሻ ላይ ለማመን ተገደዱ። ወደ ካይን የመመለስ እድሌ በግልጽ ተወስኖ ነበር። ፍንዳታው ያስከተለው ትርምስ መዘርዘሩ ያዳግታል። ከ50 የበለጡ ፖሊሶች ግቢውን አጥለቀለቁት። ተጠያቂው ማን እንደነበረ ዶን ግሪጎሪዮ በማያሻማ መንገድ አውቆታል። መልካም ፈረንሳዩ፣ እንደሚመስለኝ የመጨረሻው ሙከራው ነው። ከብስጭቱ የተነሳ የዘበኞቹ ኃላፊ እንደ አውሬ ሆኖ ነበር። ጋሪ ላይ የተጋደመ አንድ አካለ ስንኩል መታ ብሎ አንዱን ሰው ለማዘዝ ደግሞ ችግር ሆነበት። ለሌሎቹም ልከላከል ስለፈለኩ ማንኛውንም ነገር የፈጸምኩት እኔ መሆኔን ድምጼን ከፍ በማድረግ ለፈፍኩ። 6 ዘበኞች ከግንቡ ፊት ለፊት፣ ሌሎቹ 6 በወህኒ ቤቱ ግቢና 6 ከውጭ በኩል በመንገዱ ላይ እንዲቆሙ ተመድበው አንድ ግንበኛ የፈረሰውን እስኪጠግን ድረስ ጠበቁ። ደግነቱ ከማማው ጋር የወደቀው ዘበኛ
አልተጎዳም ነበር።